السلام عليكم ورحمة الله وبركاته. ودنا يتكبراتشو يشانال بيسابوش اندي ناشو دانا ناشوي الحمد لله سلام نين ود بيسابوش انجي دي هزاري يجي الله شو ما تتشالو مالسنو بك اديم يرمدانا سبيزا بيا تشوالوين زاري يجي يرمدانا سبيزا زرزروش نيجي الله شو ما تتشالو مالسنو سلازه تامر بساودي نو ماتو هيا ሪያል ነው እንዲሁም ደግሞ ሱከር በ60 ብር ማለት ነው በዚህ ሀገር 60 ብር ሩዝ ደግሞ ኪሎ 70 ብር መኮረን ደግሞ 65 ብር ነው እንግዲህ አላቅም ደግሞ ይጨምር አይጨምር አላቅም 65 ብር ነው መኮረኒ ማለት ነው እና ይሄንን ይመስላል ማለት ነው ጓደኞቼ ይሄንን ያልኩባችሁ ምክንያት ይሄንን ስነግራችሁ ዘይቱን ትቻለሁኝ ዘይት ብያችሁ ነበር ዘይቱን ትቻለሁ ግን እህቶች በጠለባት ግጅልይ ካላችሁ ልገዛላችሁ እችላለሁ እንጂ በጅምላ አልገዛም ማለት ነው ለምን ዘይት በጣም እየተወደደ ነው ያለው ዘይትና ቡና ትቻለሁኝ ለምን እንደታቀላችሁ ትናንትና 380 እየተሸጠ ነበር ማለት ነው ስለዚህ እኔ የማያወጣ ነገር አልሰራም መልሶም ደግሞ አወጥኝ በቃ ይሄንን ዘይትና ቡና ማለት ነው ጥሩ አይደለም ዝብየቅ እየጨመረ በሄደ ቁጥር ለኛ ጥሩ መግባቢያ ላይ መጣ ይችላልና ስለዚህ ትቻለሁ ማለት ነው ዘይትና ቡናው ተምር ያው እንትን ብያለሁኝ ስለዚህ ተምር 120 ሪያል ነው ሱከር ደግሞ በ60 ብር ነው ስለዚህ ይሄንን አደርሳለሁ ማለት ነው ሲቀጥል ነገር ደግሞ ይሄንን የማረገው ብዙ ልጆች ቅቤ ማዛችሁኝ እንዲሁም ደግሞ ያዘዛችሁትን ትዛዝ በኋላ መጨረሻ ላይ የምትተውህቶች አላችሁ ማለት ነው ስለዚህ ያ ደግሞ ኪሳራው በማን ነው በእኔ ነው የሚሆነው ስለዚህ እኔ ስለምን ከስራለሁ በኑሮ ውድነት በኢትዮጵያ ኑሮ ውድነት ለምን ብዬ ከስራለሁ ስለዚህ የረመዳን አስቤዛ ለቤተሰቦቻችሁ የምሰጥላችሁ መጀመሪያ ብራችሁን ስታስገቡና ስታስገቡ ብቻ ነው ምክንያቱም እኔ መክሰር የለብኝም አምጥቼው ገዝቼው እኔ ለራሴ ገዝቼ እንደገና ከዛ በላይ መጠቀም የለብኝም ካሁን ቀደም ቅቤ ካለ ፍላጎት የተጠቀምኩት አጋጣሚ አለ ማለት ነውና ስለዚህ እህቶች ይሄንን ተስማማችሁ ገበያችንን እንቀጥላለን ማለት ነው አይ እምትሉ ከሆነ ደግሞ አዛችሁ በኔ ኪሳራንትን እምትሉ ከሆነ ደግሞ ማሰብ አለባችሁ ማለት ነው ጓደኞቼ በዚህ ከተስማማችሁ ያው ስልክ ቁጥር ያለላችሁ እየደወላችሁ ለቤተሰቦቻችሁ ረመዳን እንግዲህ አላህ በሰላም ያንጣው የተወሰነ ቀን ነው ይቀርን ማለት ነው ረመዳን ሊገባ ስለዚህ ይሄንን ይመስላል ማለት ነው ጓደኞቼ አላህ ያድርሰን ጡመንም ደግሞ የምንጠቀምበት ያድርገን ስለዚህ ይሄንን ከተስማማችሁ አህለን ሰህለን ቶሎ ለእናንተም ለቤተሰብም እንትን እንዲያይ ለቤተሰብም ሳይረፍድባቸው መስጠት እንችላለን ማለት ነው ስራችንን መጀመር እንችላለን ግን ብራችሁን ሳታስገቡ ግን ይሄን ስራ መስራት አልችልም ማለት ነው እስቲ ልንኳ ስልክ ቁጥር ሰጣችሁኝ በዛ በስልክ ቁጥር ራሱ ደውዬ የማላገኛቸው ቤተሰቦቻችሁ አላችሁ ማለት ነው መጨረሻ ላይ ያዛችሁ የማይሰራ ቁጥርም የምትሰጡ አላችሁ እና ጓደኞቼ ለምን እዚህ ድረስ እንደራረሳለን ይሄኮ በጣም ቀላል ነገር ነው መጀመሪያ ራሳችሁን ሳታዙ በፊት ራሳችሁን እርግጠኛ አድርጋችሁ ነው ማዘዝ ያለባችሁ ያ ሰው ደክሞ ወጣ ወረዶችን ከዛ ግስቶ እቤት ድረስ የሚያመጣበት እንኳን በጣም ከባድ ነው በነገራችን ላይ ስለዚህ እየተሳሰብን እላለሁ ማለት ነው ጓደኞቼ ይሄንን መልክቴ ለመጣችልኝ ለምን ትከስሪያለሽ ሀያት ብላ አንድ ጓደኛችን ናት ከዚሁ መልካም ሰው ማለ መጥፎም ሰው አለ በነገራችን ላይ ማለት ነው ወላሂ የሰው ኪሳራ የሚያስደስተው ሰው አለ የሰው ማደግ ደግሞ የሚያስደስታቸው ብዙ ህቶች አላችሁ ማሻአላ አላህ ይጨምርላችሁ በነገራችን ላይ አላህ ልቦናችንን ወደ ሸር ቦታ ይወስድብን ወደ መልካም ነገር ይወስድልን ይሄ ያላህ ስጦታና ያላህ ቁጣ ነው እነት ለመናገር ይታደሉታን እንጂ አይታገሉትም በነገራችን ላይ መልካምነትን ማለት ነውና
የሆነች እህታችን ናት። ሀያት ለምንድን ነው በገዛ ገንዘብሽ ገዝተሽ የምትከስሪው? ለምን ገንዘባችንን ስንልክ ለምን አትገዥም? ብላ ይህንን ሀሳብ ያመጣችልኝ አንድ እህቴ ናት ማለት ነው። የዩቱበር አይደለችም፣ ግን ስልኬን ያገኘችው ከዩቱብ ላይ ነው። ግን ቀጥታ ደውላ ነው ይህን እንኳ ያለችኝ ማለት ነው። እና ለካ ይህም አለ እንዴ ብዬ እኔ ትዝ አላለኝም ነበር ማለት ነው። እና አንቺም አትከስሪም፣ እኛም ብራችንን ስናስገባ ገዝተሽ ትሰጭልናለሽ። አንቺም ሳትከስሪ እኛም ደግሞ ማዘዛችን እርግጠኛ መሆናችንን ብር ስንልክ እንትን ትያለሽ እና አካውንትሽን ላለሽ ሰው አካውንትሽን እየላክሽ መግዛት የፈለገ ሰው እንደዚህ አድርጊ ብላ ያለችኝ አንድ ሄታችን ማለት ነው። ጀዛከላሁ ኸይር እና ይህንን ይመስላል ማለት ነው። ጓደኞቼ መልካም ነገርን ስንመኝ ለእኛ መልካም ነገር ይገጥመናል። መጥፎ ነገር በተመኘን ቁጥር ደግሞ መጥፎ ነገር ነው ለእኛ ወደፊት የሚገጥመን። ምናልባት መንገዳችን ላይ ስላልሆነ ምናልባት ቶሎ ብሎ ስላልደረሰብን ሊሆን ይችላል ያ ነገር እንጂ እርግጠኛ ነኝ ሰው ደግሞ የዘራውን ነው የሚሄደው ማለት ነው። እና እባካችሁን ያዘዛችሁትን ነገር እርግጠኛ ሳትሆኑ አትዘዙ። ግዴታ እኮ አይደለም። እኔ እንደ ቤቴ እንጂ የምኖረው እንደ ጎረቤቴ አይደለም የምኖረው አይደለም። ስለዚህ እህት የአንድ እህት አዛለች እና በኮሜንት እኔም ልዘዝ ማለት የለባችሁም። እርግጠኛ ሁኑ መጀመሪያ እና እርግጠኛ ሳትሆኑ አዛችሁ እንደገና በኋላ እኔንም ኪሳራ ከምጥሉኝ እናንተም ደግሞ አለሁኝ አከብራችኋለሁኝ። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን፣ አላህ ይጠብቃችሁ። እና ይህንን ነው የምላችሁ፣ ሌላ የምላችሁ ነገር የለኝም። ዛሬ አጠር መጠን አድርጌ ነው የማስተላልፈው ማለት ነው ውዶችዬ። ለማንኛውም እንግዲህ ስልክ ቁጥሬን ከዚህ በታች አስቀምጥላችኋለሁ። ቪዲዮውን ሸር ላይክ እያደረጋችሁ አበረታቱኝ። ሀሳብ ኮሜንታችሁን እቀበላለሁ ኢንሻአላህ ቢዝኒላ። ያው የኢትዮጵያ ኔትወርክ ስለሆነብኝ ነው የሁላችሁንም ኮሜንት አንብቤ ብመልስ ደስ ይለኛል። እንዲሁም ደግሞ ኢሞ በጣም የማልመልስላችሁ ልጆች አላችሁ፣ በጣም ስለሚጨናነቅብኝ ኢሞ ስከፍተው እንዳለ እንትን ያልኩትን ዳታውን እንዳለ ጸጥ ያደርገዋል እኔ ሳልመልስላችሁ ማለት ነው። እና ኢንሻአላህ እመልሳለሁ ማለት ነው። አትመልሽም የምትሉኝ እህቶችም አላችሁ። በነገራችን ላይ የግል ህይወትም ስንይዝ ደግሞ በጣም ይከብደናል። አረብ ቤት እያለን ይሻላል። የቤት ኃላፊነት በጣም ከባድ ነው። እኔ ምንም ሳልሰራ ነው ጀንበር የሚገባው ሀቂቀተን ማለት ነው። ጠዋት የተነሳሁኝ እዚችው ቤት ውስጥ ስር መጠመጥ ይመሻል። ስለዚህ ለእኔም ደግሞ የግል ህይወቴ ጋር አብሮ እንትን ስላለ ለዛ ነው ማለት ነው። የልጅ ኃላፊነት አለ፣ የባል ኃላፊነት አለ፣ ብዙ ነገር። ስለዚህ ያው እንደምትረዱኝ ተስፋ አደርጋለሁኝ። ስለዚህ ሳትመልሽ ብላችሁ አትቀየሙኝ ማለት ነው። ያው የኑሮ አኳያ ነው። ኔትወርክ ደግሞ ድርግም ይለላችኋል በዚህ አጋጣሚ። ያው ልመልስ ቁጭ በምልበት ሰዓት ኔትወርክ ድርግም ሳልመልስላችሁ ቃለው ማለት ነው። እና ይህን ይመስላል ውዶችዬ። ኢንሻላ ያው እንደማትቀየሙኝ ተስፋ አደርጋለሁ። የኢትዮጵያ ስትመጡ ደግሞ በደንብ ትረዱታላችሁ፣ ምክንያቱም ኔትወርክ ችግር ነው ኢትዮጵያ ላይ ማለት ነው። እና ያው ለዛ ነው እንጂ ለግማሻችሁ መልሼ ለግማሻችሁ አለመመለስ አይደለም። በመስመር የምደውሉልኝ ልጆች አላችሁ፣ እናንተን የማልመልሰው ያው ስልክ እያወሩ ደግሞ ልንገራችሁ፣ እዚህ ጎረቤት ምናምን ምናምን እያለ ስልክ ለማውራት ወይኔ ስልክ ይዛ ምንድን ነው ምናምን ነው የሚሉት። ወላሂ አገር ቤት ስትመጡ ታውቁታላችሁ ሁሉንም ነገር ማለት ነው። እና ይከብዳል እንደዚህ 24 ሰዓት እንደዚህ ወሬ ምናምን ስናወራ ውይ የሚባል ነገር አለ፣ ማህበራዊ ኑሮ ስንኖር ማለት ነው። ደግሞ እዚህ ተከራዮች ምናምን ምናምን አሉ። እና ስለዚህ ለዛ ነው እላቸዋለሁ ጓደኞች፣ እንደምትረዱ ተስፋ አደርጋለሁ። እና ደህና እደሩልኝ፣ ዋሉልኝ፣ ሰላማችሁ በዚህ ዝት ይበልልኝ በያላችሁበት። ሰላም አለይኩም ወራህመቱላሂ ወበረካቱሁ።